ቅዱስ አህዱ አምላክ አሚን እንደምናደራችው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር የቸርነት ተከታታይ የትምህርታችን ርዕስ አትጨነቁ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን የማቴዎስ ወንጌል ምዕራፍ ስድስት ቁጥር ሀያ አምስት ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ነፍስ ከመብል ሰውነትም ከልብስ አይበልጥምን ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱምም በጎተር አማይከቱም የሰማዩ አባታችሁም ይመግባቸዋል እናንተ ከእነርሱ እጅግ አትበልጡምን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ስለ ልብስስ ስለምን ትጨነቃላችሁ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ አይደክሙም አይፈትሉምም ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እንግዲህ ምን እንበላለን ምንስ እንጠጣለን ምንስ እንለብሳለን ብላችሁ አትጨነቁ ይህንስ ሁሉ አሕዛብ ይፈልጋሉ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ምፈልጉ ይህም ሁሉ ይጨመርላችኋል ነገ ለራሱ ይጨነቃልና ለነጋ አትጨነቁ ለቀኑ ክፋቱ ይበቃዋል እግዚአብሔር የዘለ ዓለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ እናመሰግንሃለን አረጋግተህ የምትገዛ ለልብ ሰላምን የምትሰጥ በብርሃን የምትመራ ጥበቃህ የማይዘናጋ በረከትህ የማይጎደል አምላክ እግዚአብሔር ሆይ ምስጋና እናቀርብልሃለን በብዙ እንጨነቃለን በብዙ እንታክታለን ስላለፈው ስለሚመጣው በዙሪያችን ስላለው ነገር ሁሉ እንበጠበጣለን አንተ ግን የሚያረጋጋ ድምፅ የሚያጽናና መንፈስ ስላለህ እናመሰግንሃለን ተወዳጅ እግዚአብሔር ሆይ እንዲሆንልን የምንፈልጋቸው ብዙ ነገሮች እንዲርቁልን የምንከጅላቸው ብዙ ክፉ ገጠመኞች እነዚህ ሁሉ ያስጨንቁናል ምኞታችን ጠላቶቻችን ሐሳባችን ምርጫችን ሁሉ ያስጨንቀናል አቤቱ ሆይ በቀናው ቃልህ እንድትመራን በእረፍት ሀዘን ዘንድም ነፍሳችን እንድታሰማራ እንጸልያለን የተወደድ ከጌታ እግዚአብሔሮች እግዚአብሔር ስለ ቸርነት የሚያረጋጋ ቅዱስ መንፈስን እንድትሰጠን በህይወታችን በሰላምህ እንድትባርከን ከልብ ነውጥም እንድታድንን እንጠይቃለን ማይበልን ወጀብን ሁሉ በስምህ ጸጥ አድርግልን ሀገራችን ኢትዮጵያን ህዝቦቿን ሁሉ ደግሞ ከሚያስጨንቅ ነገር በስምህ አድንልን ለሚመሩን መሪዎች በአለም ላይ ላሉ ገዢዎች ሁሉ ጥበብን ማስተዋልን ምክርን ጨምርልን ጌታ ሆይ በዝች ሰዓት በጦርነት ውስጥ ላሉ በረሃብ ተዘግተው ለሚገኙ በስደት ለሚማስኑ መሪር በሆነ በሰው አገዛዝ ለተያዙ በደወዳኛ ባልጋ ቁራኛ ለሚገኙ በአጋንንት ስራት ተይዘው ለሚጨነቁ በወህኒ ለተጣሉ ሊገደሉ ለተፈረደባቸው በስደት ላሉ በባህር በበረሃ ለሚማስኑ ምን ይዤ ወደ አገሬ ልመለስ ብለው አፍረው ለቀሩ ሁሉ የመዳን የጉብኝት ቀን እንዲሆን እንጸልያለን የእኛንም ፍጻሜ ከአንተ ጋር እንድታሳምርልን አቤቱ እንጸልያለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አትጨነቁ ብሎናል የእግዚአብሔር መንግስት የሰላም መንግስት ናት እግዚአብሔር ለልጆቹ ከሚሰጠው ትልልቅ ስጦታዎች አንዱ ረፍት ነው በዓለም ሁከት ለተናወጠች ነፍስ እግዚአብሔር የጸጥታ ወደብ ነው ብዙ ጭንቀቶች አሉብን ከብዙ ጭንቀቶቻችን ግን አንዱ ጌታ ይበልጣል ብዙ ሀሳቦች አሉብን ከብዙ ሀሳቦቻችን ይልቅ የእግዚአብሔር ክንድ ያሸንፋል እንዲሁ አለመጨነቅ አይቻልም! ምክንያቱም አለመጨነቅ የእምነትና የመታዘዝ ፍሬ ነው እግዚአብሔር የመርህ አምላክ ነው መርሆቹ ተግባራዊ በሆኑበት ቦታ ቃል ኪዳኑ ይጸናል ጌታችን ስለዚህ አትጨነቁ كمالتو بفيت سلم سوات استمرون سلة تايتا هيوت استمرون سلة سلوت استمرون سلة ايتا ويم سلة استساس استمرون سلة جنزب كنزي تمر بوالا سلزي بمتبلوت بلوت بمتلبسوت ትጨነ ከጭንቀት ከምንገላገልባቸው ነገሮች አንዱ ድሆችን ማሰብ ነው የምጽዋት ህይወት ለአንድ አማኝ አጋጣሚ ቸርነት አይደለም የታሰበ ተግባር ሊሆን ይገባዋል ለዚህ ነው ለችግረኛና ለምስኪን የሚያስብ ነው የሚለው እግዚአብሔር ከሰጠን ላይ ከአስር አንድ በህግ እናወጣለን እግዚአብሔር ከሰጠን ላይ አስራት እንደምናወጣ ለእግዚአብሔር ለድሆች መባ ማውጣት አለብን ልብ አድርጉ የእኛን መብላት የሚያውከው የሌሎች አለ መብላት ነው የእኛን በቤት ማደር ነውጥ ያለው የሚያደርገው የሌሎች በደጅ መውደቅ ነው ይቺ አለም ለሁሉም ፍጥረት እግዚአብሔር የሰጣት ገንዘብ ናት ስለዚህ አንዱ ረሃብተኛ አንዱ ጥጋበኛ ሲሆን ፍትህ አልረጋም ማለት ነው ፍትህ ባልረጋበት ውስጥ ነውጥ ይቀጥላል ጭንቀት ይቀጥላል አዎ የምጽዋት ህይወት ያስፈልገናል ለድሆች የሚራራ ልብ ስለ ድሆች የሚሰብክ አንደበት ብቻ አይደለም ለድሆች የሚሰነዝሩ እጆች ያስፈልጋሉ በጸሎታችን ድዎችን አንረሳቸው ይሆናል ጌታ ግን ከጸሎታችን በላይ በእጃችን እንድናስታውሳቸው አበክሮ ነግሮናል እጆቻችን ብዙ የጉራ ወጪዎች አሉባቸው እጆቻችን ብዙ የጉቦ ወጪዎች አሉባቸው እጆቻችን የአስራትና የመባ ወጪዎች ግን የሉባቸውም እግዚአብሔር የሚፈልገው ንጹሕ እጅን አይደለም የሚሰጥ እጅን ነው የማይሰርቅ እጅ ንጹህ ነው ግን እግዚአብሔር የሚፈልገው የሚሰጥ እጅም ነው ጌታችን አትጨነቁ ብሎ ሲናገር ስለ ምጽዋት ከተናገረ በኋላ ነው የታይታ ህይወት አንዱ የጭንቀት ማፊያ ነው ችግኝ ማፊያ እንደምንለው ጭንቀት የሚፈላው የት ነው ካላችሁ የታይታ ህይወት ውስጥ ነው በታይታ ህይወት ውስጥ ያሉ ሰዎች የሚለብሱት ያስጨንቃቸዋል የሚበሉት ያስጨንቃቸዋል የሚናገሩት ያስጨንቃቸዋል የሚያገኙት ሰው ያስጨንቃቸዋል የሚወዱት ያስጨንቃቸዋል የታይታ ህይወት በራስ ላይ ወጥመድ መዘርጋት ነው መረሳትን የማይችሉ ሰዎች አሉ ካደባባይ ከራቁ ድምፃቸው ከቀዘቀዘ መልካቸው ከተሰወረ የሞቱ ያህል የሚሰማቸው ሰዎች አሉ እነዚህ ሰዎች ታይታን አምላኪዎች ናቸው ራሳቸውን ሽጠው የሚተዳደሩ ናቸው የታይታ ህይወት ብዙ አይኖች ስላሉበት ብዙ ተቼዎች ስላሉበት ጭንቀት ያመጣል ህይወት መገለጥ ብቻ አይደለም ህይወት መሰወርም ነው ሁልጊዜ መታየት ብቻ አይደለም አንዳንድ ጊዜም ሰወር ማለት ያስፈልጋል አዎ የታይታ ህይወትን መምረጥ አንዱ የጭንቀት መነሻ ነው አንዱ የጭንቀት መገኛ ነው ሌላው አለመጸለይ በጸሎት ህይወት አለመትጋት ጸሎት የአይምሮም የመንፈስ ህክምና ነው አይምሮችንም መንፈሳችንም የሚረጋጋው በመጸለይ ነው ብዙ ሰው ከሰው ጋር ብሶቱን ረጅም ሰዓት ያወራል ከእግዚአብሔር ጋር በጸሎት ግን አምስት ደቂቃ መነጋገር አይፈልግም ብዙ ሰው ምስጢርን አወጡብኝ ብሎ ሰዎችን ይወቅሳል ምስጢሩን ከሚጠብቅለት አምላክ ግን በጸሎት አያወጋም ለሰው የሰጠነውን ጊዜ ያህል ለእግዚአብሔር አልሰጠንም ለዜና የሰጠነውን ጊዜ ያህል ለጸሎት አልሰጠንም እሚደንቀው ባንጨነቅ ነበረ አዎ ጸሎት መተንፈስ ነው የውስጥ ፋሎት ቃጠሎ ማውጣት ነው መፍትሄ ካለው አምላክ ዘንድ ጉዳይን ማቅረብ ከሚሸፍን ጌታ ዘንድ መራቆት ነው አለመጸለይ አንዱ የጭንቀት መነሻ ሊሆን ይችላል ጌታችን ስለዚህ አትጭነቁ ያለው ይህን ከተናገረ በኋላ ነው ይህ ብቻ አይደለም እይታችን አመለካከታችን አለምን የምናይበት ርእዮት እርሱ አንዱ የሰላማችን ወይም የውከታችን መገኛ ነው ምንድን ነው ስለዚህ ዓለም ያለን አመለካከት ምንድን ነው ስለ ሰዎች ያለን አመለካከት ምንድ ነው ስለ ሃይማኖት አባቶች ያለን አመለካከት እይታችን እይታችን የእኛነታችን መነሻ ነው አስተሳሰባችን የህይወታችን ምንጭ ነው የሚታዩት ነገሮች ሁሉ ውጫዊ ነገሮች ሁሉ የማይታየው አስተሳሰባችን ውጤቶች ናቸው ይሄ ብቻ አይደለም ለገንዘብ ያለን አመለካከት ለጭንቀታችንም ለሰላማችንም ወሳኝ ነው ገንዘብን መውደድ ነው የሚለው መጽሐፉ የክፋት ሁሉ ስር ነው ገንዘብ የክፋት ስር ነው አይደለም የሚለው ገንዘብን መውደድ ገንዘብ አስፈላጊ ነው ወደ እግዚአር ቤት ለመምጣት ተሳፍራቸው የመጣችሁት በገንዘብ ነው ገንዘብ አስፈላጊ ነው ገንዘብን ከወንድም በላይ መውደድ ግን አደጋ ነው ገንዘብን ከእግዚአብሔር በላይ መውደድ ግን አደጋ ነው ገንዘብን ከራስ ጤንነት በላይ መውደድ ግን አደጋ ነው ብዙ ሰዎች ጤናቸውን ሰውተው ገንዘብ ይሰበስባሉ የሰበሰቡት ገንዘብ ግን የተሰዋውን ጤና አያነሳው ስለዚህም በሚያርፉበት ጊዜ ይሄዳሉ በሚበሉበት ዘመን ተመልካች ይሆናሉ ገንዘብን መውደድ የትፋት ሁሉ ስር ነው እናትና ልጅን የሚለያይ ገንዘብ ነው ወንድምና ወንድምን የሚያከፋፋ ገንዘብ ነው በብዙ ነገር ልንታረቅ እንችላለን ገንዘብ ያለባት ጉዳይ ግን ህርቋ ትዘገያለች ገንዘብ ገያዝን ከደቀ መዝሙርነት ያስቀረም ይሁዳን ሰያጤ ጊዚ ጌታን ሻጭ ያደረገ ነው ወገኖቼ ገንዘብ አቀማመጡ ከሰውነታችን በላእክ ይሳችን ላይ ነው የሚመስለን። ገንዘብ ግን በማይታይ መልኩ የልብ ጣዖት ነው ገንዘብ ክብርን የሚያዋርድ ነው ሀገርን የሚመሩ ሰዎች ወርደው የድሃ ንብረት እንዲቀሙ የሚያደርግ ገንዘብ ነው ሁሉ የነሱ ሳለ ከአንድ ድሃ ጋር እንዲታገሉ የሚያደርግ ገንዘብ ነው ፍርድ የሚያዛባ ነው ገንዘብ ሌቦችን ከመሳብን ትኩል እጅ የሚያስነሳ ነው ሰውየው ባለጠጋ ነው ቆንጆ አላት የወደደችውን ሴት አይ ጌታዬ እኔ ባለጠጋስ የባለጠግ አስቀያሚ አይችንማላቅአለችሁ አዎ ገንዘብ ንግግራችንን ሳይቀር ይቀይረዋል እውነት እንናገራለን ብለን ውሸትን እንደ እውነት እንድንናገር ያደርገናል እውነትን ደግሞ እንደ ውሸት እንድንሸማቀቅባት ያደርገናል ገንዘብ ፍርድን የሚያዛባ ነው ስለዚህ ጌታችን እና ለገንዘብ መገዛት አትችሉም አለ አትችሉም አሁን ቀን ከሆነ ለሊት የለም ለሊት ከሆነ ቀን የለም ገንዘብ ከገዛን እግዚአብሔር ሊገዛን አይችልም እግዚአብሔር ከገዛንም ገንዘብ አይገዛንም አዎ ሁልጊዜ የሚባለው ልድገምላችሁ ገንዘብ ለሚያዘው ታማኝ ሎሌ ለሚገዛለት ግን ክፉ ጌታ ነው ገንዘብ ለሚያዘው ታማኝ ሎሌ ነው በገንዘብ አብያተ ክርስቲያነት ይታነፃሉ የወን ንጌል ስራ ይስፋፋል ዶዎች ይጠግባሉ አረጋውያን ይጦራሉ ገንዘብ ሲገዛን ግን ሌባ እንሆናለን ገዳይ እንሆናለን ጨካኝ እንሆናለን። በየበረሃ የሰው ኩላሊት የሚሰርቁ ፈልተዋል የገንዘብ ፍቅር ነው የድሮ ሌባ ኪስ የሚገባ ነበር ለካሱ ቅዱስ ነበረ አሁን አንጀት ውስጥ የሚገባ ሌባ አሁን ውስጥ የሰውነት ውስጥ አካል ውስጥ የሚገባ ሌባ ነው ነበር ይህንን የሚያደርጉ ያልተማሩ ሰዎች እንዳይመስላችሁ የተማሩ ሰዎች ናቸው የምንፈራውና የምናወግዘው የሰፈራችን ዱር እያደለም ለምን ነው የሰራው አለም ያደነቀቻቸው የመጨረሻዎቹ ጥበበኞች ናቸው ዓለምን በገዛችሁ አንድጠፋ አድርገው ነው የሠሯት እሰው አንጀት ውስጥ ገብተው የሰውነት ክፍል የሚሰርቁ የተማሩ ሰዎች ቃል ኪዳናቸውን የሸጡ ሰዎች ናቸው ገንዘብ ለሚገዛለት ክፉ አሳዳሪ ነው ስለዚህ ጌታችን ስለ ገንዘብ ከተናገረ በኋላ ምን አለ አትጨነቁ የጭንቀት መንሲዎችን እያየን ያለ ነው ባለፉት ጊዜያት አምስቱን አይተናል አሁንም እንቀጥላለን የእግዚአብሔር ብርሃን ከሁላችን ጋር ይሁን ርእሳችን አትጨነቁ የሚል ነው ባንጨነቅ ኖሮ አትጨነቁ አይልንም ነበረ አትጨነቁ የተባሉት ደግሞ አረማውያን ወይም ፈሪሳውያን አይደሉም ክርስቲያኖችን ነው ክርስቲያኖች የጌታን ምክር በመርሳት እንጨነቃለን ስለዚህ አትጨነቁ ያለው ላይ ቀር ያለው ላይ ቀር ሀሳብ አደቀቀ ጎኔ ያለው አይቀርም በጭንቀት ግን ወገኖች እንናወጣለን የራቀውን አቀርባለሁ ብለን የቀረበውን ጤና እናጣለን ልባ ጭንቀት አይገልም አጉል ነዋሪ ግን ያደርጋል ጭንቀት አይገልም አጉል ነዋሪ ግን ያደርጋል ሞተንም እንኖረው በጭንቀት ነው ኖሮ መሞቱን ክብር ነው እንቀጥላለን የጭንቀት መንስኤ ስድስተኛ ከመጠን በላይ መንቀት ነው አንዳንድ ጊዜ የስሜት ህዋሳቶቻችን ከመጠን በላይ ይነቃሉ ጆሮአችን ከመጠን በላይ ይነቃል ስለዚህ ሰው የማይሰማውን ነገር እሰማለሁ ይላል አይኖቻችን ከመጠን በላይ ይነቃሉ ሰው የማያየውን ነገር አያለሁ ይላሉ አፍንጫችን ከመጠን በላይ ይነቃል ንጹህ ሰውነታችን ንጹህ እንዳልሆነ ይሰማናል ንጹህ ቤታችን ንጹህ እንዳልሆነ ይሰማናል ከመጠን በላይ የስሜት ዋሳቶቻችን እየነቁ ሲመጡ ጭንቀት እየተንሰራፋ ይመጣል ወገኖቼ ጭንቀት በማይታይ ዙፋን በሰው ልብ ውስጥ ተቀምጦ ስንቱን እየገዛው ነው ያለው ሰባተኛ የጭንቀት መንስኤ ትላንትን አለመርሳት የዛሬው ኑሯችንን የሚያበላሸው የትላንት ክፉ ትዝታና የነገ የማይመጣ ወይም የሚመጣ ስጋት ነው ብዙዎቻችን ትላንትን አልረሳን ትላንት ከነ ታሪኩ ማለፍ አለበት ትላንት ቀኑ ብቻ አይደለም ጉዳዩም አብሮ ማለፍ አለበት ቀኑን አሳልፈን ጉዳዩን እናሳድረዋለን ወገኖቼ እግዚአብሔር ካልጣለን በሰው መቀየም ከንቱ ነው ትላንትን አለመርሳት ከሰዎች ጋር የነበረን ክፉ ገጠመኞች ትላንትን አለመርሳት የወደቅንባቸው ገደሎች ትላንትን አለመርሳት ያሳለፍ ነው የድህነትና የጉስቁልና ኑሮ ትላንትን አለመርሳት የደረሰብን የተዛባ ፍርድ ትላንትን አለመርሳት ገዢዎቻችን ያወረዱብን የብረት ዘንግ እነዚህ ሁሉ እግዚአብሔር ለትምህርታችን ካደረጋቸው ማለፍ አለባቸው ደግሞም ጉዳዩ አልፎ ትዝታው ለምንድን ነው የሚኖረው ክፉ ትዝታዎች ተማሩባቸው እንጂ አትኑሯቸው ትዝታ አደጋነቱ ምን መሰላችሁ ክፉም ሆነ መልካም ትዝታ ዜማ አለው ስለዚህም ረጅም ሰዓት ይዞን ይሄዳል ረጅም ሰዓት ከእውነተኛው ህልውና ያናውጠናል እነኛ ነገሮች ባይሆኑ ኖሮ ጥሩ ነበረ የሆነን ነገር እንዳልሆነ መመኘት ግን ከንቱ ነው ደግሞም የሚሆነው ሲሆን የነበረ ነው እኛ የምናሟሸው መከራም ፈተናም የለም እኛ የምንጀምረው ትግልም መከዳትም የለም የሚሆነው ሲሆን የነበረ ነው እኛ የሆነውን ደግሞ ልጆቻችን ይደግሙታል የዛሬ አምስት ዓመት የዛሬ አራት ሺህ ዓመት የነበረው ሰው አስተሳሰቡና የስሜት መናወጡ ከእኛ ጋር አንድ አይነት ነው ሰው በየትኛውም ዘመን በየትኛውም ቦታ ቢኖር ተመሳሳይ ስሜት አለው የስልጣኔ ልዩነት እንጂ የሰውነት ልዩነት የለንም ትላንት መርሳት ያስፈልጋል ትላንትን ያልረሱ ሰዎች ትላንትን መበቀል ሲፈልጉ ራሳቸውን ይጎዳሉ ልጆቻቸውን ይጎዳሉ ከመጠን በላይ የሆኑ የልጆች ወጪዎች ትላንትን ለመበቀል የስነዘር ነው ነው ልጅ የራሱን ይብላ እንጂ እኔ ያልበላሁበትን ዘመን ደርቦ መብላት የለበትም በሽተኛ ነው የሚሆነው ወላጆቹን ስለ ጥቅም የሚያፈቅር ነው የሚሆነው ባጡ ቀን እንዳያምናቸው ሁኖ ነው የሚያድገው ከሚኖርበት አለም ጋራ ከነባራዊ እውነት ጋር ተፋቶ እንዲኖር የመድረክ ነዋሪ እንዲሆን አድርገን ነው የምናሳድገው ልጆች በቤት ብቻ ሳይሆን ልጆች በዓለምም ነው የሚኖሩት ትላንትን ትላንትን ያረሱ ሰዎች በአደባባይ የሚናገሩትን ክፉ ንግግሮች እንሰማለን በአደባባይ ላይ የሚሰነዝሩትን ትውልድን የሚያናውጥ የሚመርዝ መልእክታቸውን እንሰማለን ወገኖች ትላንትን አለመርሳት ቀላል እንዳይመስላችሁ ንጹህ ትውልድ ላይ እንክርዳድ መዝራት ነው ይሄ ትውልድ የተነጠቀው የራሱንም ጠብ ነው የዛሬ አርባ ዓመት በፊት የነበረውን ጠብ ነው እየተጣላ ያለው ትናንትን ያልረሱ ሰዎች ከአንድ በታቸው በሚሰነዝሩት የበቀል ድምፆች የቂም ድምፆች ትውልድን ይበክላሉ ስለዚህ ትውልዱ የራሱ ባህል የለውም በሌሎች ባህል የተጠመቀ ነው የራሱ አለባበስ የለውም የራሱ ንግግር የለውም የራሱ ቋንቋ የለውም የራሱ ምቂም የለውም ትውልዳችን ምልምል ዛፍ ነው ይሄ ትላንትን አለመርሳት የወለደው ችግር ነው አዎ ትላንትን አለመርሳት ያስጨንቃል ያውካል በምናመሰግንበት ዘመን እንድንራገም ያደርገናል አሻግረኛል ነው እግዚአብሔርን ካሻገረን በኋላ እኮ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ ነው የሚዘመረው ፈርዖን ክፉ ነው ግብፅም አስጨናቂ ናት የሚል የለም የተሻገረ ሰው የመሻገር ዝማሬ ለአምላኩ ማቅረብ አለበት አድርጉ ወገኖች የብርሃን ዋጋ ያለው ጨለማው ላይ ነው ጨለማው ባይኖር ኖሮ የብርሃን ዋጋው ከፋይልም ነበረ ከፋይልም ነበረ ስምንተኛ የጭንቀት መንስኤ ያለፉት ጠባሳዎች ወገኖች በልብስ ተሸፍነን ያለ ነው ልብሶቻችን ቢገለጡ ብዙ ጠባሳዎች አሉ ብዙ ሰንበሮች አሉን ብዙ እትራቶች አሉን ሰው ሆኖ በሰው ያልተጎዳ ፈልጉ አታገኙ እኛም ያልጎዳ ነው የለም ትናንት ብዙ ጠባሳዎች አሉት ወገኖቼ ካወቁበት ግን ጠባሳም ጌጥ ነው የነን ኔልሰን ማንዴላ ውበታቸው መሪነታቸው አልነበረም የ28ምንት ዓመት እስራታቸው ነው ወገኖቼ እስራቱ ሰንሰለቱ እግረ ሙቁ እርሱ ውበት ነው እርሱ የወርቅ ንጥልጥል ነው የወርቅ ጌጥ ነው ያለፉት ጠባሳዎች በትክክል ከተጠቀምንባቸው ሌሎችን የምንታደግባቸው ስልጣን ናቸው ረሃብን ያዩ ሰዎች ለረሃብ ተኞች ሲደርሱ ታያላቸው በአንድ ህመም ውስጥ ያለፉ ሰዎች ወይ ህመም ያለበት ልጅ የወለዱ ሰዎች ብዙ ሰዎችን የሚታደግ ተቋም ይመሰረታሉ እግዚአብሔር አንዳንድ ጊዜ ይነካንና ስለ ሌሎች እንዲሰማን ያደርጋል ስለዚህ ይሄ በሽታሽ ይሄ በሽታ እሱን በሚመስል በሽታ ውስጥ ለሚያልፉ ሰዎች የምናስብበት ማንቂያ ሊሆን ይችላል ቤታችን ህመማችንን በአማን የተቀበለው በተውኔት አይደለም አንዳንድ ሌሎችን ህመም በአማን እንድንቀበል ያደርግና ለሌሎች የሚሆን መፍትሄ እንድናወጣ ሀይል ይሰጠናል ክብር ምስጋና ለእርሱ ይሁን አዎ ብዙ ጉዳተኞች ለጉዳተኞች የሚሆን ነገር አቋቁመዋል ስሜቱን ያውቁታል ጉዳቱን ያውቁታል ስብራቱን ያውቁታል አሁል ጊዜ ህይወትን በመስታወት ማየት የለብንም አንዳንድ ጊዜ ወጣ ብለን መዳሰስ አለብን። የቃል ትምህርት ብቻ በቂ አይደለም የመስክ ትምህርት ያስፈልጋል ያለፉ ጠባሳዎቹን መተው ያስፈልጋል ትላንት ተዘግዝቀው የተገረፉ ሰዎች ነበሩ። ትላንትና አካላቸው በጠባሳ በእትራት እስኪበላሽ ድረስ የተጎዱ ሰዎች ነበሩ ነገሱ ስልጣን ያዙ ሚኒስትር ሆኖ አገር መሩ አስተዳደሩ በለጠጉ በቃ መርሳት ያስፈልጋል ሁልጊዜ ጊዜ ለምን ሁልጊዜ ሁሉ ጊዜ ለምን እንደሚወራው ሁል ጊዜ ለምን እንደተበቃይ ምን ነው ጠባሳዎቻችን ካወቅንባቸው ዛሬ ላይ የወጣንባቸው ደረጃዎች ናቸው መሰላሎቻችን ናቸው አንዳንድ ሰዎች መቼም ከሀገር አይወጡም ነበረ ከሀገር የወጡት ክፉ ገዢ ገጥሟቸው ነው አንዳንድ ጊዜ ክፉ ገዢ ቪዛ ነው መቼም የማንነቃነቅበትን ቦታ ይወስድና ይህንን ማየት አለብህ ይለናል አነጋገሩን አላወቀውም አገላለጹን አላወቀውም እንጂ የተሻለ ቦታ እየጋበዘን ያለው ልዑል ራስ ካሳ ባጠባቂ ነበሩ የዙፋንም ባጠባቂው የመሳፍንትን የመኳንንትን አቤቱታ የሚሰማ ነው ከንጉሱ ቀጥሎ ያለ ቦታ ነው የሚመስለው ታዲያ አንዱ መስፍን መጡና ልዑል ሆይ ተገፍቻለሁ ተገፍቻለሁ የሚገባኝን ሹመት አላገኘውም ተገፍቻለሁ አሉ አይ አሉ ሉራስካሳ አይሉ ልክስክስ ገፊ ቢገፋህ እንጂ ገዳም ገፊ ቢገፋህ ማታድግ ነበር አንዳንድ ገፊዎች ገዳም ናቸው ጥሩ ቦታ ያደርሳሉ ለደረስንባቸው ጥሩ ቦታዎች የገፊዎቻችን አስተዋጽኦ አለበት ጠላቶቻችን ቢሞቱ ኖሮ አናድግም ነበረ በጠላቶቼ ፊት ለፊት ራሴ በዘይት ቀባ ነው የሚለው እግዚአብሔር በእውነት ጠላቶቻችንን ይባርክ እነርሱ ባይኖሩ ኖሮ ዛሬ ቆራጥ ተግባራችን ቆራጥ እርምጃችን ቆራጥ ራእያችን አይኖርም ነበረ ከሚያደንቁን ሰዎች በላይ የጠላቶቻችን ተቃውሞ ከፍ ነው የሚያደርገን ጠላት እኮ ማለት ሳይከፈለው ለእናንተ ራእይ ማስታወቂያ የሚሰራ ነው መፍራት ያለብን አንድ ቀን ቆጥሮ እንዳያስከፍልን ነው አዎ ያለፉት ጠባሳዎቻችን የጭንቀታችን መንስኤ ሊሆኑ ይችላሉ ዘጠነኛ ነገሮችን ወደ ራሳችን መተርጎ ይህም አንዱ የጭንቀት መንስኤ ነው ብዙ ሰዎች መጽሐፍ ያነባሉ ያነበቡትን መጽሐፍ ወደ ራሳቸውና ወደ ትዳራቸው ወደ ልጆቻቸው ይተርጎሙታል ብዙ ሰዎች ዜና ይሰማሉ በቀጥታ ያንን ወደ ቤታቸው ይተረጉሙታል ልጆቻቸው ያ ነገር መኖሩን አያውቁም ያንን ነገር አሳውቀዋቸው እንደገና ያስጨንቋቸዋል ወገኖቼ ትዳርን በሚመለከት ከሄድን ትዳር የራሱ የሆነ ትምህርት አለው በልምድ ልውውጥ ትዳር አይመራም የአንዱ ልምድ ለአንዱ አይሰራም ትዳር ራሱን የቻለ መርህ ልጆቻችንም የራሳቸው የሆነ አስተሳሰብ አቋምና ቅርፅ አላቸው የምንሰማውን ነገር ሁሉ ወደ ራሳችን መተርጎም ጭንቀት ያመጣል ያንን ስንሰማ እኔ ቤት ቢሆን አሁን የበረከቱ የሚሸጡ እቃዎች ካያችሁ እቤት ውስጥ የሚገጠሙ ካሜራዎች ናቸው ቤትም መሆናችሁ ልጆቻችሁን በስልካችሁ መከታተል ትችላላችሁ የሚል ነው ወገኖቼ የሰው ልጅ በክትትል የምናመልጠው አይደለም እግዚአብሔር ካልጠበቀ መተማመን በምድራችን ላይ ካልሰፈነ እነኝ ሁሉ አያድኑንም ነገሮችን ወደ ራሳችን ወደ ልጆቻችን መተርጎም ይሄ አንዱ የጭንቀት መንስኤ ነው አስረኛ ኑሮን አለመመጠን ይቺ ዓለም ምንድናት ካልን የልክ ናት? ሁሉ ነገር በልክ መሆን አለበት መብሉም በልክ መሆን አለበት መድኃኒቱም በልክ መሆን አለበት ከልክ ያለፉ ነገሮች ሁሉ የጭንቀት መንስኤዎች ናቸው ብዙ ትዳር ለምን ይበጠበጣል ወንዱ የሚፈልገውን አያቅም ሴቷም የምትፈልገውን አታቅም ብዙ ህዝብ ለምንድን ነው እንደዚህ የሚተረማመሰው የሚፈልገውን አያቅም የሚፈልጉትን የማያውቁ ሁል ጊዜ እንደበጠበጡ ነው የሚኖሩ ያንን ብታደርጉላቸው ይሄን ብትጨምሩላቸውም አይበርዱም። እነኝን ሰዎች የሚያስፈልጋቸው ተጨማሪ ሴት አይደለም የሚፈልጉት ጋራ በትክክል መገናኘት ነው የሚፈልጉትን የማያውቁ ሰዎች አሉ ኑሮውን ያዙ ልጆች ወለዱ ሀብት መጣ በረከት በዛ ከሚፈልጉት ነገር የጎደለባቸው ነገር የለም አሁንም ይበጠበጣሉ የሚፈልጉት ኑሮን መመጠን ያስፈልጋል ያለኝ ይበቃኛልን መለማመድ ያስፈልጋል ያለኝ ይበቃኛል ለሰማይ ቤት እንዳይመስላችሁ ለምድር ኑሮ ነው የምድር ኑሯችንን አጭሩን ዘመናችንን በጣም ለመጨረስ ያለኝ ይበቃኛል ዛሬ ያለኝ ይበቃኛል አልተለመደም የሰው ልጆች በስግብግብነት ነው የተመቱት የሚበሉትንም የማይበሉትንም የሚሰበስቡት የሰው ልጆች ተቀምጠው እየሮጡ ነው ያሉት ተኝተው እየበረሩ ነው ያሉት ኑሮን አለመመት ልጅ የወለደ ይተኛል ገንዘብ የወለደ ይተኛል ይባላል። ልጅ የወለደ ሰው ልጆቹ ሲገቡ ይገኛል ቢጮህም ምን ያገባ ልጆች የገብተው ገንዘብ የወለደ ግን ምን ቦታ ላርገው ሲል እንዲሁ ሲቧጥጥ ያድራል ኑሮን መመጠን ያስፈልጋል በልክ መኖር ያስፈልጋል በልክ የማንኖር ከሆነ እድሜያችንን እንቆርጠዋለን ዘመናችንን እናሳጥረዋለን እድሜና ስንቅ እንደያዩን ይባላል ከቆጠባችሁት ይረዝማል ካሳጠራችሁት ያጥራል እድሜና ስንቅ እንደያዩ ነው ኑሮን መመጠን ኑሮን አለመመጠን አንዱ የጭንቀት መንስኤ ነው ሌላው አስራ አንደኛ ዜናዎች ናቸው አለም በክፋት ጨምራ ይሆናል በእኛ ዘመን ክፋት ግን በእኛ ዘመን አልጀመረም ይህንን ዘመን ለምንድን ነው ክፋት የበዛበት ያስመሰለው በአለም ያለ ክፋት ሁሉ በደቂቃ ሁሉ ይሰማዋል? የሚመለከተው የማይመለከተው ዜና የምትሰሙት ለምንድን ነው ለመጸለይ ነው ዜና የምትሰሙት ለምንድን ነው በሰላም ወደ መንገዳችሁ ለመሰማራት ነው ሩቅ አገር ያለው ዜና ለምንድ ነው የሚናፍቃችሁ አብዛኛው የዜና ጥማቶቻችን የወሬ ጥማቶቻችን ናቸው ጌታ ምን እንድትሰሙ ተጠበቁ አለ ደግሞም በሌላ ስፍራ ላይ እምነት ከመስማት ነው አለ እምነት ማረፍ ነው በምን ሰማው እናርፋለን በምን ሰማው እንናወጣለን ስለዚህም መረጃዎቻችን አስፈላጊዎች ናቸው ግን ሊመጠኑ ይገባቸዋል እኛ አሁን የሚያስፈልገን መረጃ አይደለም የሚያስፈልገን መርጃ ነው የሚያጎብዝ ነገር ነው የሚያስፈልገን የሚያቆም ነገር ነው የሚያስፈልገን በማለዳ ሳንጸልይ ከሰው ጋር መነጋገር የለብንም ሳንጸልይ የዚችን አለም አዳር መስማት የለብንም ከሰማዩ አምላክ ጋር መጀመሪያ መነጋገር ያስፈልጋል ዜና ስላሴ የሆነውን ወንጌል መስማት ያስፈልጋል ከዚያ በኋላ ነው ስለ አለም መስማት ጎዝጉዘን ነው መጀመሪያ ያንን መልአክ ዜናዎች የምንሰማቸው ክፉ ወሬዎች ያስጨንቁናል በምንሰማው ነገር ሰዎችን እንዳይመስላችሁ ራሳችንን እየተጠራጠረን ያለ ነው የምንሰማው ነገር እንኳን ከሰው ከራሴ ያፋታል ምናገረ ገለጽ ነው የምንሰማው ነገር እንኳን ከሰው ከራስ ያፋታል ዜናዎች ክፉ ወሬዎች የጭንቀት መንስዎች ናቸው አስራ ሁለተኛ ራስን ይቅር ለማለት ብዙ ሰው ንስሐ ግባ ሲባል ፈቃደኛ አይደለም። ራሱን ግን ይቅር ለማለት ከራሱ ጋር ትግል ውስጥ ይገባል ህሊናዊ ቅር እንዲለ ይፈልጋል ህሊና ስሪቱም ባህሪውም ይቅር ማለት አይደለም የዳኛው ወንበር የፍትህ ወንበር እንጂ የይቅርታ ወንበር አይደለም እዳኛው ፊት ቆሞ ያ ሰው ክቡር ዳኛ አስተዳደጌ ጥሩ ነበረ ወላጆቼ በተመኙልኝ አልተገኘውኝም እባኮ ደግም ያልበድልም ይቅር ይበሩኝ ቢላቸው ቅጣት ያቀሉ ይሆናል እንጂ ይቅር ማለት አይችሉም ምክንያቱም ወንበሩ የዳኝነት ወንበር እንጂ የይቅርታ ወንበር አይደለም ህሊና ፍርድ ቤት ነው ይቅር ማለት አይችልም እግዚአብሔር ይቅር ሲለን ግን ህሊናም ይለቀናል ክብር ምስጋና ለእግዚአብሔር ይሆል ራስን ይቅር ለማለት መታገል የለብንም እኔ እንዴት ህንን አደርጋለው የሚሉ ሰዎች እንደ እንዴት አንተ ያን አታደርግም ያ ሰውዬ ያን ነገር ሲያደርግ ስታይ አንተ የማያደርግ ስጋ ስለተሸከምክ አደለም መንፈስ ቅዱስ ስለረዳ ነው መመጻደቅ የበደል በደል ነው እኔ እንዴት ይናደርጋለሁ መመጻደቅ ነው የሚያሻው ንስሐ ነው እንዴት እኔ ቆሽሻለሁ እያሉ ከማውራት ቧንቧን ከፈታ አርጎ መታጠብ ባጭሩ መጨረስ ራስን ይቅር ለማለት የሚፈልጉ ሰዎች ያንን ይቅርታ ስላጡ ቀን ባደንዛ ጭዝ ማታ በመጠት 24 ሰዓት ይችን አለም ለመርሳት ትግላይ ነው ያሉት ራሳቸውን በረጅም ግድያ እየገደሉ ነው ያሉት ራስን ይቅር አለ ማለት አንዱ የጭንቀት መነሻ ነው አስራ ምቾት ሲበዛ የቅንጥልነት ኑሮ ሲበዛ ብዙ ሰው አይታችሁ ከሆነ እንደው እንደ ቁጭ እፎይ ማለት ነው የምንፈልገው መሽሮጠንኛ ይህን እኮ መመኘት ያለባቸው አስራ ስድስት ሰዓት የሚሰሩ ህዝቦች ናቸው ይሄን መመኘት ያለባቸው ሲሮጡ ሲደክሙ የሚኖሩ ህዝቦች ናቸው በየቢሮ እኮ ባለ ጉዳይ ቆሞ ፌስቡክ የሚያገላብጥ ሰራተኛ ኮን ያለው ለሰው ክብር የሌለው የት እንዳደጉ የማይታወቁ ልጆች ክብር የሌላቸው ሽበት የማያከብሩ ሰውነትን ማያከብሩ ያስፈራል አለሙ ገና ገና ሩጭ ያልጀመሩ የወጣቶች ግዛት ሆኗል የድሜ ትንሽ የድሜ ትልቅን ማክበር ይሳነዋል ብዙ ጊዜ ምቾት ሲበዛ አንዱ የጭንቀት መንስኤ ነው ሁሉ ነገር እንዲስተካከል አትፈልጉ ሁሉ ነገር ከተስተካከለ ነገ ከቤት ለምን ትወጣላችሁ አለመስተካከሉ እኮን የሚያሯሩጣችሁ ስለዚህ በመሳካት ላይ ትንሽ አለመሳካት ደግሞ ጨምሩባት የነገ መሮጫ ትሆናለች ሁሉም ነገር ትክክል እንዲሆን አትፈልጉ በትክክሉ ላይ አንድ ደግሞ ትክክል አለመሆን ይዘጋጅ ይቀመጥ ሽማግሌዎች ሁልጊዜ በአጥር የሚጣሉት ፍርድ ቤት የሚሉት ለምን ይመስላቸዋል ስራ ስለሌለ ስራ ለመፍጠር ነው ዝም ካሉ አይምሮ እየደነዘዘ የመርሳት በሽታ እየመጣ ይሄዳል። ስለዚሲ ካሰሱ ይውላሉ በየቦታን ኮሚቴ በስቷል በየቤት አለ ስብሰባ አይቋጩም ለነገ ያሳድሩታል እናንተ ሩጫ ስላለባችሁ መቼ ነሄ ነገር የምንገላገለው ትላላችሁ እነሱ የነገ መያቸውን እያዘጋጁ ነው ግን ያልተሰራ ብዙ ነገር አለ በሀገሩ ላይ ብዙ ነገር አለ ደጁ እየሸተተው የሚኖር ህዝብን ያለው ቤቱን እያጸዳ መንገዱን የሚያቆሸሽ ህዝብን ያለው ብዙ ስራ ነበረን ምቾት ሲበዛ አንዱ የጭንቀት መነሻ ነው የሚሆነው ስለዚህ ሁሉ ነገር እንዲሳካላችሁ አትጸልዩ ሁሉ ነገር ከተሳካላችሁ የሚቀራችሁ መሄድ ብቻ ነው መኖርን እየጠላችሁ ትመጣላችሁ መኖርን የሚያጣፍጡ ያልተሳኩ ጉዳዮች እነሱን ለማሳካት የሚደረጉ ትግሎች ናቸው እሱን እድሜ ማራዘሚያ ኪኒ ነው ችን አሳክቼ ብሞትም አይቆጨኝም የእኛ ገር ጥሩ ሀገር ነው እሱ እስኪሳካ አስር ዓመት ያቆዩናል አስር ዓመት ጨመሩልን ፍርድ ቤቱ ሀያ ዓመት ያቆየናል ሰውዬው በጥቁር ፀጉር ፍርድ ቤት ክርክር ጀምሮ በሽበት ይጨርሰዋል እሱ ሙሉ ማራዘሚያ ነው ደስ የሚል ሀገር ላይ ነው ያለ ነው ሁልጊዜ ሰርፕራይዝ ያለበት ሀገር አለቀው ነገ ይቀጥራቸዋል ስትሄዱ ጸሐፊዋ ፈገግ ብላ ለስድስት ወር ትምህርት ውጭ ሀገር ሂደዋል ትላለች ሰው ተክተዋሉ ያልተኩ ፈጽመውልኛሉ አልፈጽሙ መቼ ልምጣ ከሶስት ወር በኋላ መተጠይቅ ጌታ ሲመጣ ኢትዮጵያ ለጌታ የምታስረክበው ድንግል መሬት ነው ያልተሰራ ያልተሰራ ጉልበትን ያልተሰራ መሬትን ነው ምቾት ሲበዛ አስራ አራተኛ ጭንቀት አንዱ መንስኤው ስጋት ነው ስጋት ብዙ ስጋቶች አሉብን እድሜያችን ሲጨምር መደሰት ኮን የነበረብን ግን እንሰጋለን የምናመሰግንበት ነገር ይረብሸናል ብዙ ስጋቶች አሉን። ዓለም አግባቱ ያሰጋናል አግብተን ደግሞ ዓለም መውለድ ያሰጋናል ወልደን ደግሞ ዓለም መድገም ያሰጋናል ወገኖቼ እግዚአብሔርን እያየን የወሰንልንን ነገር በደስታ እየተቀበልን ካልኖርን ወት ናት እሷም መራራ ትሆንብናለች አጭሩን ዘመን የምናጣፍተው ፈቃድ ይሁ በማለትም ከጌታ ፈቃድ ስጥ ምን ክፉ ነገር ይወጣል? ፈቃድ ይሁን ከምንም ነገር ጋር ተስማሙ ከእግዚአብሔር ፈቃድ ጋር ተስማሙ ያን ጊዜ ሰላማችሁ ይመለሳል ስጋቶች አንዱ የጭንቀት መንስዎች ናቸው በየቀኑ ፊታችንን ማየት በየቀኑ አካል ክፍሎቻችንን ስንዳስስ ጭንቀት ይፈጥረብናል ይሄ ቢዘኝስ ይሄ ቢመጣብኝስ እያልን በጭንቀት እንሰቃያለን ቢመጣ ከዚህ በላይ እንሰቃይ ሲመጣማ ከመቻያው ጋር ነው የሚመጣው ብዙ ስጋቶች አሉብን እየበላን ቢርበኝስ እየሄድን በወድቅስ ጤነኛ ሆነን ብታመምስ የሚሉ ስጋቶች አሉብን ከኛ የሚጠበቁትን ነገሮች ማድረግ ነው ለጤናችን ከኛ የሚጠበቅ ነገር አለ ለኑሯችን ከኛ የሚጠበቅ ነገር አለ ለነጋችን ከኛ የሚጠበቅ ነገር አለ የቤት ስራችንን ከሰራን ከዛ በኋላ ኛ ድርሻ አይደለም በህይወት ላይ የሚያጸጽተው አለመሞከር እንጂ አለመሳካት አይደለም ለጤናችሁ ሞክሩ በሽታ ከመጣ አያስጨንቅም ለኑሯችሁ ሞክሩ ካልተሳካ አያስጨንቅም አለመሳካት ሰው የመሆናችን ማስረጃ ነው ሰው መሆኔ ነው ሁሉን የሚችል እግዚአብሔር ብቻ ነው ኤልሻዳይ እግዚአብሔር ብቻ ነው ደግሞም የምናመልከው አምላካችን ከክፉ መልካም የሚያወጣ የምናመልከው አምላካችን ካለመሳካት ውስጥ መሳካትን የሚያወጣ አምላክ በሸለቆ ዝማሬ የሚሰጥ የኩለሌሊት ምስጋና የሚያበድር አምላክ ነው ክብር ምስጋና ለርሱ ይሁን ስጋቶች አንዱ ጭንቀትን የሚያመጡ ነገሮች ናቸው ስጋቶቻችን ምንድን ናቸው እንጻፋቸው እነኚህ ሁሉ በመስቀል ላይ በተሰቀለው በጌታችን በኢየሱስ ክርስቶስ ተሽረዋልን በላቸው የነገሱ ስጋቶች መሻር አለባቸው በልባችን ውስጥ ሁለት ጌታ መኖር የለበት ጌታ ጌታ ከሆነ ስጋቶች ጌትነታቸው ማብቃት አለበት ሳያመን የሚያመን እየበላን የሚርበን እየለበስን የሚበርደን በቤት እያደርን ምንፈራው በስጋቶቻችን ነው ስጋት በረከታችሁን በጣም እንዳትበሉት ያደርጋል እግዚአብሔር በሰጣችሁ ገበታ ላይ ሰይጣን አመድ ይነሰንስበታል እርሱም ስጋት ይባላል እንቀጥላለን ክብሩ ለአምላካችን ለእግዚአብሔር በረከቱ ለእኛና ለህዝባችን ይሁን አምላካችን እግዚአብሔር ሆይ እና ስለ ጊዜው ስለ ሰዓቱ ክብርም ምስጋና ለአንተ ይሁን እንደ ቸርነት እንደ ምረት ታላቅነት በፊት እንድንሆን እንድንመከር ከሚያስጨንቀን ነገር ሁሉ በመንፈስ ቅዱስ ሰላም እንድንተርፍ ደግሞ ስለተጋልን አሁንም እናመሰግንሃለን ቀሪው ሰዓት የእድሜ ዘመናችንን ሁሉ አቤቱ በሰላም ህባርከው በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባሃል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ሚሆን ዛሬም ዘወትርም